ዋና ድርተኛችን ወይዘሩት ኪሮስ አሰፋ ስላረፉ ባሽኳይ ወንበራችሁ ድንኳን ትከኑ። የሰው ልጆች ሁሉናን በመፈታተንና ተስፋቸውን በማጨለም ላይ የሚገኙት ኤቪድስ እጅግ ወደ ከፋ ደረጃ ደርሷል። በተለይም በኢትዮጵያ የሞት ጥላውን ካሳረፈበት ጊዜ አንስቶ በሁለት አስርት ዓመታት ውስጥ በሚሊዮኖች የሚቆጠሩ ወገኖች ለህልፈት ተዳርገዋል። እያንዳንዱን ቤት በራን ኳክቷል። በሀገሪቱ ውስጥ ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ቀውስ አስከትሏል። በርካታ ቤተሰቦች ተበትኗል። አዛውንቶችና አሮጊቶች ለከፋ ችግር ተጋልጠዋል። ሕፃናት ወላጅ አልባ በመሆን ለጎዳና ህይወትና ለዝሙት ተዳርገዋል። አምራች ኃይል የሆነው የእድሜ ክልል ለህልፈት በመዳረጉም በርካታ ስራዎች ቆመዋል። የበሽታው መተላለፊያ መንገድ ጥንቃቄ ጎደለው ወሲባዊ ግንኙነት መሆኑ ደግሞ ኤችአይቪ ኤድስ በማስከተል ላይ ያለውን ከፍተኛ ጥፋት ድብቅ እንዲሆን አድርጎታል። የአንድ ቤተሰብ አባል የሆነ ሰው በኤችአይቪ ኤድስ ቢታመም ወይም ህይወቱ ቢያልፍ በሌሎች ህመሞች እንዲመካይ መደረጉ የበሽታውን ድብቅነት በህብረተሰቡ ውስጥ መስረጹን ያመለክታል። በሽታውን ደብቆ ከመያዝ ጋር ተዳምሮ በሀገሪቱ የሰፈነው ስር የሰደደ ድህነት የኤችአይቪ ኤድስ ስርጭትን እጅግ ያባባሰው ሲሆን በተለይም ሴቶች በበሽታው በቀላሉ እንዲጠቁ ከፍተኛ ድርሻ ይዟል። ሴቶች በትምህርት በስራ ባላቸው አነስተኛ እድል ምክንያት የገቢ ምንጭ የሚያገኙበት አማራጭ የላቸውም። ድህነት በሚያስከትልባቸው የኑሮ ጫና ህይወታቸውን ወዳልፈለጉት አቅጣጫ በመምራት ለኤችአይቪ ኤድስ በከፍተኛ ሁኔታ ይጋለጣሉ። እኔ ራሱ ከሰው ጋር አልሄድም ስላት በትግል ነው የምትሰደኝ የምትልከኝ። ዛሬ ነው ተወንድ ጋር ሄደች፣ ትናንት ነው ከወንድ ጋር፣ ሰሞኑ ነው ሀገር ቤት ያመጣሁት እያለች ብዙ ጊዜ ነገደችብኝ። ከዛ ቤት ውስጥ ምግብ ከለከለች። እኔ ከወንድ አልሄድም ስላት ማለት ነው ፍላጎቱ የለኝም ነበረ። እዛ ምግብ ስትከለክለኝ የግድ ስራ እስከሆነ ድረስ ለህይወቴ እንትን ስለምን ከወንድ ጋር እየሄድኩኝ በላሁ እየሰራው ማለት ነው። እንዲህ ስላት ገበያ ነው እና ለምን ትቀመጫለሽ ትለኛለች፣ ትሰድበኛለች፣ ብዙ ነገር ታደርገኛለች። ምበላው የሚረዳኝ ቤተሰብ ስለሌለኝ መስራት አለብኝ ግዴታ፣ ሰራለሁ ሰርቼ መብላት እስካለብኝ ድረስ። የሴተኛ አዳሪነት ህይወት የመረጡ አብዛኛዎቹ ሴቶች የዕለት ጉርሳቸውን ለማግኘት ሰውነታቸውን እንደ ሸቀጥ መቸርቸራቸው ድህነት ለኤችአይቪ ኤድስ መዛመት ዋና ምክንያት መሆኑን ያመለክታል። ሴቶች የወንዶች ጥገኛ እንዲሆኑ ባደረጓቸው ባህላዊና ልማዳዊ ህጎች ሳቢያ በትዳር ጉዳይ ውስጥ የመወሰን መብታቸው እጅግ የተገደበ መሆኑና የወሲብ ህይወታቸውን እንኳ ለመቆጣጠር ያላቸውን ሰብአዊ መብት እንዳይጠቀሙ መነፈጋቸው በከፍተኛ ሁኔታ ለቫይረሱ እንዲጋለጡ አድርጓቸዋል።